ሰላም እንዴት ዋላችሁ? እንዴት አመሻችሁ? ውድ አምባ ዲጂታል ተመልካቾቻችን፣ የማክሰኞ የካቲት 23 2013 የአምባ ዲጂታል 7 ዜናዎችን ይዘን ቀርበናል። በዛሬው ዜና ፕሮግራማችን ለሳምንታት ደብዛቸው ጠፍቶ የሰነበቱት የህወሓት አመራሩ ዶክተር ደብረጽዮን ገብረ ሚካኤልን ሲኤንኤን በስልክ አግኝቻቸዋለሁ ብለዋል። ዶክተር ደብረጽዮን በትግራይ ወቅታዊ ሁኔታ ምን እንዳሉ ትሰሙታላችሁ። በሌላ በኩል የመቀሌ ነዋሪዎች የኤርትራ ወታደሮች ከትግራይ እንዲወጡ ጠይቀዋል። በክልሉ የኤርትራ ወታደሮች ፈጽሟቸዋል የተባሉ አሰቃቂ ሪፖርቶችን ይፋ ተደርገዋል። ለሳምንታት በእስር ቤት የረሃብ አድማ ላይ የሚገኙትና አቶ ጀዋር መሐመድ ሲከራከሩበት የነበረ አንድ ጉዳይ ዛሬ እልባት አግኝቷል። ጉዳዩ ምንድን ነው የሚለውን እነግራችኋለን። የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ የጋዜጠኞች መታሰር አሳስቦኛል እያለ ይገኛል። የኮሚሽኑን መግለጫ ይዘናል። ጠቅላይ ሚኒስትር አብይ አህመድም ለትግራይ ክልል ያበረከቱት ድጋፍ እንዳለ ተሰምቷል። ምንድን ነው የሚለውን ይዘናል። ከውጭ 380 ሺህ ሰዎችን የቀጠፈውን የሶሪያን ጦርነት አስመልክቶ የተባበሩት መንግስታት ድርጅት አንድ ሪፖርት ይፋ አድርጓል፣ እናጋራችኋለን። እንደተለመደው የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ የምናጋራቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የመቀሌ ከተማ ነዋሪዎች የኤርትራ ወታደሮች ከትግራይ እንዲወጡ ጠየቁ። በትግራይ ክልል መቀመጫ መቀሌ ከተማ ነዋሪዎች በክልሉ የሚገኙ የኤርትራ ወታደሮች ይውጡልን ማለታቸውን የዘገበው አልጀዚራ ነው። የዜና ተቋሙ የኤርትራ ወታደሮች በክልሉ ፈጽሟቸዋል በሚል ይዞት በወጣው ዘገባ ያነጋገራቸው ነዋሪዎች ወታደሮቹ በክልሉ አሰቃቂ ወንጀሎችን መፈጸማቸውን በመግለጽ በድርጊቱ የተሳተፉ ሁሉም አካላት ለፍርድ ይቅረቡ ማለታቸውንም አስነብበዋል። በዘገባው የኤርትራ ወታደሮች በትግራይ ክልል የተለያዩ የከፉ ወንጀሎችን መፈጸማቸው የተመለከተ ሲሆን ጥቃት ከደረሰባቸው መካከል የሆነች ሞናሊዛ አብርሃም የተባለች የ18 ዓመት ወጣት የተንቤን ነዋሪ ታሪክ ይዞ ወጥቷል። ወጣቷ እንደተናገረችው ህዳር 25 2013 ወታደሮቹ ከመኖሪያ ሰፈራቸው በመግባት ሊደፍሯት ሙከራ ባደረጉበት ወቅት ለማምለጥ ሙከራ ስታደርግ በጥይት ተመታለች። በሆስፒታል አልጋ ላይ እንደምትገኝ የተነገረው ወጣቷ ወታደሮቹ በጥይት ከመቷት በኋላ ለሰዓታት ደም እንደፈሰሳ ታስታውሳለች። በተመሳሳይ የዜና ተቋሙ አገኘኋት ያላት ከማይካድራ የተፈናቀለች ሴት ባሏ በመኖሪያ አካባቢያቸው በኤርትራ ወታደሮች መገደሉን ያመለከተች ሲሆን እየሞትን መሆኑን ለዓለም ንገሩልን ስትል ያሉበትን ሁኔታ ነግራኛለች ብሏል። በትግራይ ክልል ከጥቅምት የመጨረሻ ቀናት አንስቶ በተቀሰቀሰው ጦርነት ወደ ክልሉ በመዝለቅ ጥፋት ያደረሱ የኤርትራ ወታደሮችን በሚመለከት በአክሱም ከተማ ያደረሱትን እልቂት የሚያመለክት ሪፖርት ከቀናት በፊት በአምነስቲ ኢንተርናሽናል በኩል ይፋ የተደረገ ቢሆንም ሪፖርቱን ኤርትራ ስታጣጥለው የኢትዮጵያ መንግስት ደግሞ የትክክለኝነት ጥያቄ አንስቶበታል። ይህንኑ ሪፖርት በተመለከተ አልጀዚራ በኳታር የኢትዮጵያ አምባሳደር ሳሚያ ዘከሪያም ሪፖርቱን የፈጠራ ነው ብለውታል ሲል ዘግቧል። ይህ በእንዲህ ባለበት እንደ ቀደመው ጊዜ ሁሉ አሜሪካ ከሰሞኑ በውጭ ጉዳይ ሚኒስትሯ አንቶኒዮ ብሊንከን በኩል የኤርትራ ወታደሮች በአስቸኳይ ከትግራይ ውጡ ብላለች። ሲኤንኤን ዶክተር ደብረጽዮን ገብረ ሚካኤልን በስልክ ማግኘቱን ዘገበ። የአሜሪካ የዜና ተቋም ሲኤንኤን በመንግስት ከሚፈለጉት ከህወሓት መሪው ዶክተር ደብረጽዮን ገብረ ሚካኤል ጋር በስልክ ቃለ ምልልስ ማድረጉን ዘግቧል። ሲኤንኤን ከዶክተር ደብረጽዮን ጋር አደረግኩት ባለው ቆይታ የአሜሪካ ፕሬዚዳንት ጆ ባይደን እርሳቸው ወራሪ ሲል ገልጸዋቸዋል ያላቸው የፌዴራል መንግስትና ሌሎችም ኃይሎች ላይ ጫና እንዲያሳድሩ ጠይቀዋል። በክልሉ የሚገኙት ኃይሎች ህዝቡን እየገደሉ ነው ያሉት ደብረጽዮን የተለያዩ አይነት ጭፍጨፋ ስለተካሄደ ምርመራ ይደረግበት ማለታቸውም ተመላክቷል። ዶክተር ደብረጽዮን ጨምረውም ክልሉ በአሁኑ ወቅት ከፍተኛ ቀውስ እንደገጠመው የገለጹ ሲሆን ለዚህም አስቸኳይ ድጋፍ ማድረግ ያስፈልገዋል ብለዋል። ከትግራይ ክልል ጋር በተገናኘ ባለፈው ሳምንት መጨረሻ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን በክልሉ የሚገኙት የኤርትራ ወታደሮችና የአማራ ልዩ ኃይል በአስቸኳይ ለቀው ይውጡ ያሉ ቢሆንም የኢትዮጵያ መንግስት በውጭ ጉዳይ ሚኒስትር በኩል ባወጣው መግለጫ የአማራ ልዩ ኃይልን በተመለከተ የማዘዝ ስልጣን ያለው የኢትዮጵያ መንግስት መሆኑን በመጥቀስ በውስጥ ጉዳይ ጣልቃ መግባት አግባብ እንዳልሆነ ምላሽ ሰጥቷል። በዚሁ ጉዳይ ላይ የተናገሩት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ እኛ ከነርሱ ግዛቶች በአንደኛው ገብተን ትዕዛዝ መስጠት እንችላለን ወይ ሲሉ በሚዲያ ተደምጠዋል። ጠቅላይ ሚኒስትር አብይ በትግራይ ድጋፍ ለሚያስፈልጋቸው 216 ሺህ ብር አበረከቱ።
ጠቅላይ ሚኒስትሩ ገንዘቡን ያበረከቱት ከመጽሐፋቸው ሽያጭና ከወር ደመወዛቸው በመቀነስ እንደሆነ ተገልጿል። በተጨማሪም 3 የውሃ ማመላለሻ ተሽከርካሪ ቦቴዎችን በማመቻቸት ለጊዜያዊ አስተዳደሩ እንዲደርስ አድርገዋል መባሉን የዘገበው ኢዜአ ነው። ጠቅላይ ሚኒስትር አብይ አህመድ የሰጡትን ድጋፍ በወክልና ያስረከቡት የክልሉ ጊዜያዊ አስተዳደር የኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ቴነሽ ንጉሴ ናቸው የተባሉ ሲሆን፣ ድጋፉን የተረከቡት የክልሉ ጊዜያዊ አስተዳደር እቅድና ፋይናንስ ቢሮ አስተባባሪ አቶ ካህሳይ ብርሃኑ በክልሉ የተቸገሩ ወገኖችን ለመርዳት አሁንም ድጋፍ ስለሚያስፈልግ የጠቅላይ ሚኒስትሩን አርአያነት በመከተል ሌሎችም እጃቸውን እንዲዘረጉ ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ ስለ ትግራይ መልሶ ግንባታ ከክልል ፕሬዚዳንቶችና ከተማ አስተዳደሮች ጋር በበይነመረብ መምከራቸውን፣ ለዚህም የአንድነት ተግባር ከወር ደመወዛቸውና ከመደመር መጽሐፋቸው ሽያጭ ገንዘብ እንዲሁም በጽህፈት ቤታቸው በኩል 3 የውሃ ማመላለሻ ተሽከርካሪ ቦቴዎችን ማዋጣታቸውን መናገራቸውን ዘገባው አስታውሷል። እነ አቶ ጀዋር መሐመድ ወደ ላንድማርክ ሆስፒታል መወሰዳቸው ተነገረ። ላለፈው አንድ ወር በቃሊቲ እስር ቤት በረሃብ አድማ ላይ እንደሚገኙ የሚነገረው አቶ ጀዋር መሐመድና አቶ በቀለ ገርባ ለሕክምና ወደ ላንድማርክ ሆስፒታል መወሰዳቸው ተነግሯል። አዲስ ስታንዳርድ እንደዘገበው ፖለቲከኞቹ ከነበሩበት የቃሊቲ ማረሚያ ቤት በማረሚያ ቤት ፖሊሶችና በፌዴራል ታጅበው ወደ ሆስፒታሉ አቅንተዋል። ይህን ተከትሎም በሆስፒታሉ አካባቢ ከፍተኛ ጥበቃ እንደነበር የወጡ የፎቶ መረጃዎች አመልክተዋል። እና አቶ ጀዋር መሐመድ ወደ ላንድማርክ ሆስፒታል የተወሰዱት ፍርድ ቤት ባለፈው ሳምንት ሆስፒታሉ የሚፈቅድ ከሆነ ባለሙያዎቹንና ቁሳቁሶቹን ወደ ማረሚያ ቤት ወስዶ ይታከሙ ቢልም ሆስፒታሉ አልችልም የሚል መልስ በመስጠቱ ጠበቆቻቸው አቤቱታ አሰምተው ውሳኔው በመታጠፉ ነው። ኢሰመኮ በትግራይ የጋዜጠኞች መታሰር አሳስቦኛል አለ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በትግራይ ክልል ከሰሞኑ ጋዜጠኞችና ለውጭ ሚዲያዎች አጋዥ ሰራተኞች መታሰራቸው እንዳሳሰበው ገልጿል። ኮሚሽኑ በቀውስ ውስጥ የተሳሳቱ መረጃዎች የሚደጋገሙ ቢሆንም ጋዜጠኞችን ያለምንም ምክንያት ማሰር ተገቢ አይደለም ያለ ሲሆን፣ የመንግስት ባለስልጣናት ያሰሯቸው ጋዜጠኞች ላይ ተጨባጭ ክስ ያቅርቡ ወይም ይልቀቋቸው ሲል ጠይቋል። እንደ የጋዜጠኞች መብት ተከራካሪው ሲፒጄ ከሆነ ከሰሞኑ በትግራይ ክልል ቢያንስ 4 ጋዜጠኞች በኢትዮጵያ መከላከያ ሰራዊት ቁጥጥር ስር ውለዋል። ከታሰሩት መካከል ለአዣንስ ፍራንስ ፕሬስ እና ለፋይናንሻል ታይምስ በማስተርጎም ሲሰሩ ነበሩ የተባሉት ፍጹም ብርሃንና አሉላ አካሉ የተባሉ ግለሰቦች እንዲሁም ታምራት የማን የተባለ ጋዜጠኛ ይገኙበታል። በተጨማሪም የቢቢሲ ሪፖርተር የሆነው ጋዜጠኛ ግርማይ ገብሩ በትላንትና ዕለት በመከላከያ ሰራዊት በቁጥጥር ስር መዋሉ ተነግሯል። 125ኛው የአድዋ ድል ዛሬ ተከብሮ ውሏል። የአድዋ ድል በዓል ዛሬ በአዲስ አበባ ከተማ በሚኒሊክ አደባባይ በድምቀት ተከብሮ ውሏል። በክብረ በዓሉ ላይ የከተማው ነዋሪዎች ባንዲራና የአጼ ሚኒሊክ ምስል ያለባቸው ቲሸርቶችን ለብሰው በስፋት ታይተዋል። ከዚህ በተጨማሪም የአድዋ ድል በዓል በመስቀል አደባባይ የተከበረ ሲሆን በአከባበሩ ላይ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳን ጨምሮ ከፍተኛ ባለስልጣናት፣ አባገዳዎችና ፈረሰኞች ታድመዋል። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ባስተላለፉት መልእክትም አባቶቻችን ኢትዮጵያን ለመገንባት መስዋዕትነት እንደከፈሉ ሁሉ እኛም ከአባቶቻችን በወረስነውን ጀግንነት ብሔር ብሔረሰቦች በአንድነት በፍቅር በመከባበርና በመቻቻል የሚኖርባት ኢትዮጵያን እንገነባለን ብለዋል። በሌላ በኩል የዘንድሮውን የአድዋ ድል በዓል በትግራይ ክልል በአሁኑ ወቅት ካለው ሁኔታ ጋር አያይዘው አናከብርም የሚሉ አንዳንድ ሰዎች በማህበራዊ ትስስር ገጻቸው ላይ ሲያሰፍሩ ተስተውሏል። የዘንድሮውን በዓል እንደማያከብሩ ከገለጹት መካከል የኢትዮጵያ ምርት ገበያን በመስራችነት የሚታወቁት ዶክተር እሌኒ ገብረመድህን ይገኙበታል። ዶክተር እሌኒ አምና በዚህ ወቅት ከውጭ ሀገራት ዜጎች ጋር በአድዋ ይገኙ እንደነበሩ አስታውሰው የዘንድሮውን ግን እንደማያከብሩ ገልጸዋል። በሶሪያ የእርስ በርስ ጦርነት በአስር ሺዎች ደብዛቸው መጥፋቱን የተባበሩት መንግስታት አሳወቀ። በሶሪያ የእርስ በርስ ጦርነት ውስጥ በቁጥጥር ስር ውለው የነበሩ በአስር ሺዎች የሚቆጠሩ ሰላማዊ ዜጎች መጥፋታቸውን የተባበሩት መንግስታት ድርጅት ባደረግኩት ምርመራ ደርሼበታለሁ ብለዋል። ድርጅቱ እነዚህ ዜጎች ባለፉት 10 ዓመታት ደብዛቸው መጥፋቱንም ያጋለጠ ሲሆን በሪፖርቱ በሶሪያው ጦርነት ተፈጸሙ ያላቸውን የጦር ወንጀሎችና በሰብአዊነት ላይ የሚፈጸሙ ወንጀሎችን በዝርዝር ይፋ አድርጓል። በሪፖርቱ በሺዎች የሚቆጠሩ ሰዎች በቁጥጥር ስር በዋሉበት ወቅት እንደተገደሉ እንዲሁም አሰቃቂ ወንጀሎች ተፈጽሞባቸዋል መባሉንም የዘገበው ቢቢሲ ነው። የተባበሩት መንግስታት ድርጅት ለደረሰው ችግር ሁለቱንም አካላት ጥፋተኛ አድርጓል። ከ2600 ሰዎች በላይ ቃለመጠይቅ ተደርገውበታል በተባለው ሪፖርት የጥቃቱ ሰለባና የዓይን እማኞች ለመስማት የሚዘገንኑ ወንጀሎች እንደተፈጸሙ ለድርጅቱ በማስታወቅ ዕድሜያቸው 11 የሚገመቱ ህጻናት፣ ሴቶችና ወንዶች ተደፍረዋል ማለታቸውም ተመልክቷል።
በአውሮፓውያኑ 2011 በመንግስት ላይ የተነሳውን ሰላማዊ ተቃውሞ ዝም ለማሰኘት ፕሬዚዳንት በሽር አልአሳድ ያልተገባ ኃይል መጠቀማቸውን ተከትሎ አገሪቷ በጦርነት ስትናወጥ የቆየችው ሶሪያ ጦርነቱ 380 ሺህ ዜጎቿን ሲቀጥፍ የአገሪቷን ግማሽ ህዝብም ከቀዬው እንዲሰደድ አድርጎታል። ከነዚህ ውስጥ 6 ሚሊዮን ስደተኞች በውጭ ሀገራት ይኖራሉ። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ አሜሪካን ዶላር በ40 ብር ከ4 ሳንቲም ተገዝቶ በ40 ብር ከ84 ሳንቲም ሲሸጥ ውሏል። አንድ ዩሮ 48 ብር ከ48 ሳንቲም ሲገዛ በ49 ብር ከ45 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ53 ብር ከ96 ሳንቲም ተገዝቶ በ54 ብር ከ27 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 9 ብር ከ86 ሳንቲም፣ መሸጫው ደግሞ 10 ብር ከ6 ሳንቲም ነበር። የሳውዲ ሪያል በ9 ብር ከ66 ሳንቲም ተገዝቶ በ9 ብር ከ85 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን የዛሬ 7 ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።